ሰላም ጤና ይስጥልን ተመልካቾቼ በእያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው እንደውል ጊዜውም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ ይሄንን የመሰለ የሚጣፍጥ የሚትቦል አሰራር ቬጋን ሚትቦል እንሰራለን። ያው ነጮቹ ሚትቦል ነው የሚሉት ስጋ ለማይበሉ ሰዎች እንዲሁም ደግሞ ለጾም አማራጭ የሚሆን የምግብ አይነት ነው። ሙሉ ስራውን በጽሞና እንድትከታተሉኝ ጋበዝኩኝ። አመሰግናለሁ። ዱቤ ሽምብራውን ኦቨርናይት ዘፍዝፌው አደርኩኝ። ከዛ በደንብ ካጠብኩኝ በኋላ በዚህ መልኩ ጥጄው በደንብ አብስየዋለሁ። በሁለተኛነት ደግሞ የሚያስፈልገን ኩስኩስ ነው። ይሄንም ሁላችሁም ታውቁታላችሁ። 1 ኩባያ ከሩብ ኩስኩስ፣ 2 ኩባያ የፈላ ውሃ እጨምርበታለሁ። ከዛ በፎጣና በሰሃን በደንብ አርጌ ከድነዋለሁ። እስቲም ሆኖ እንዲበስልልን ኩስኩሱ በደንብ አርጌ አቀላቅለው ከመክደኔ በፊት ብሎ በእንፋሎቱ ይበስልልናል። ይሄ ነው ደግሞ እናስቀምጬ አሁን እንግዲህ ከሰዓታት በኋላ ተመልሼ መጥቻለሁኝ። ቺክፒሱን የተጠቀምኩት 1 ኩባያ ቺክፒስ፣ 4 ፍሬ ነጭ ሽንኩርት፣ ፍሬሽ ደግሞ የሾርባ ቅጠል ፓርስሊ፣ እንደዚህ ገርደፍ ገርደፍ አድርገን እንጨምረዋለን። እዚህ ጋር ቅድም በሙቋ ይዘፈዘፍ ነው ኩስኩስ በዚህ መልኩ ውሃውን መጠጥ አድርጎ ቆንጆ ሆኖ ደርሶልናል። ሲዘፈዘፍ ብዙ ይሆን የለም 1 ኩባያ ከሩብ የሚሆነው ነው። ሩቡን አስቀርቻለሁ። ሽንኩርት፣ ፓፕሪካ 1 የሻይ ማንኪያ፣ ቁንዶ በርበሬ 1 የሻይ ማንኪያ፣ ጨው 1 የሻይ ማንኪያ፣ በርበሬ 1 የሻይ ማንኪያ። ከዛ እዚህ ጋር ዳርክ ሶያ ሶስ አለኝ። ሱፐር ዳርክ 3 የሻይ ማንኪያ እጠቀማለሁ። ማንኪያውን በደንብ አልሞላውትም። ዘይት ደግሞ 2 የሻይ ማንኪያ የሚሆን እጨምርና ይሄንን እፈጨዋለሁ። ያው እንግዲህ በዚህ መልኩ ተፈጭቶልናል። በጣም ቆንጆ ነው የሆነልን። ይሄንን ይመስላል። በሰሃን ገልብጬው ተመልሰን ተገናኝተናል። ይሄው የሽምብራ ዱቤውና የኩስኩሱ አንድ ላይ ተንተን ብሎ ሽታው ራሱ በጣም ደስ ይላል። እዛ ጋር ዘይት አድርጌያለሁ። እዚህ ጋር ደግሞ ኦቨን ውስጥ የምከትበት ትሪ አዘጋጅቻለሁ። የአይስክሬም ማንኪያውን ነው የተጠቀምኩት። በእጃችን ደግሞ እንዲቆንጥር ቆንጥር እያረገን ማድበልበል እንችላለን። እንዲያውም ይሄ እኔ ተልቆብኛል። ወደ መጨረሻ ላይ አሳንሸዋለሁ። ቪዲዮ እንዳላበዛ አሁን ደግሞ የእንትኑን አሳያችኋለሁ። ለበርገርም ይሆናል። ለበርገር የምፈልገውን አልካረኩኝ በኋላ በዚህ መልኩ አድበለብለዋለሁ። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የመጣችሁ ካላችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጋብዛለሁ። እንዲሁም የምሰራውን ቪዲዮ ከወደዳችሁ ላይክ በማድረግ ሌሎች ሰዎች ጋር እንድደርስ ይረዳኛልና ላይክ በማድረግ አሁንም ብታበረታቱኝ መልካም ምኞቴ ነው። አብራችሁ ላላችሁ ገንቢ አስተያየት እየሰጣችሁ ቪዲዮን ሼር እያደረጋችሁ ለምታበረታቱኝ ከልብ የመነጨ ምስጋናዬን አቀርባለሁ። አሁንም አብሮነታችሁ አይለይ።
እየው የበርገሩንም በዚህ መልክ ሰርቼዋለሁ። ራሱ በቃ ደስ የሚል ነው ሽታው ምንም ይሄንን ነው የሚመስለው። ትላልቅ ነበር ያረኩት አነሳ አነሳ አድርጌው በዚህ መልኩ የዚህን ያህል ነው ያረኩት። አሁን ከላይ ዘይት እቀባዋለሁ ትንሽ በብሩሽ። ልክ ይሄንን ማድበልበል ስጀምር ኦቨኑን በ220 ዲግሪ ሴንቲግሬድ ላይ ሃይ ነው አርጌ ከፈትኩት። ይሄኛውን ደግሞ በዚህ መልኩ ጠቅልዬ ፍሪጅ ውስጥ ከተዋለሁ። ይሄንን ያው እንደዚህ ሃይ ስለሆነ ቶሎ ነው የሚበስለው። በጣም ብዙ ጊዜ ማይፈጀም ከ10 እስከ 15 ደቂቃ የሚሆን በዚህ መልኩ አብስዬው ተመልሻለሁ። አሁን ደግሞ ሶሱን እናዘጋጃለን። ዛሬ ስዊት የሆነ ሶስ ነው የምንሰራው ዛሬ። ለሱም የሚያስፈልገኝ በመጀመሪያ ደረጃ ኮርንስታች የበቆሎ ዱቄት ደቃቁ 1 የሻይ ማንኪያ ከሩብ ነው ያደረኩት። በቀዝቃዛ ውሃ በጠብጥና አዘጋጀዋለሁ። እዚህ ጋር ደግሞ 1 ቲማቲም፣ 2 ነጭ ሽንኩርት እንዲሁም ደግሞ ትንሽ ዝንጅብል የተፈቀፈቀ አበስለዋለሁ። ዛሬን የሼር ማረጋችሁ በጣም የምወደው የምግብ አሰራር ነው። ምናልባት ካልሞከራችሁት ብትሞክሩት ብዬ እላለሁ። ከዚህ በፊት ደግሞ የቱርኮች ባህላዊ የአፒታይዘር ሰርቼላችሁ ነበር። በጣም ብዙዎቻችሁ ወዳችሁታል። ይሄንንም እንደምትወዱት አልጠራጠርም። ልክ ትንሽ ውሃው መጠጥ ሲያደርግልኝ 1 የሻይ ማንኪያ የሚሆን ዘይት ጨምሬያለሁ። ዘይት አላበዛም። እዚህ ጋር ሰራቻ ቺሊ ሶስ አለኝ። ማንኛውም አይነት የሶስ ይሆናል። ይሄ ያቃጥላል በጣም 3 ማንኪያ 4 ማንኪያ ጨምራለሁ። ይሄንን ሶስ ምናልባት ቺሊ ሶሱን የማታገኙ ከሆነ ደግሞ በበርበሬ መስራት ይቻላል። ይሄንን ትንሽ ጠበስ ጠበስ አደርገዋለሁ። ቀደም በጥብጠን ያስቀመጥነውን ኮርንስታቹን የበቆሎውን ዱቄት ትንሽ ትንሽ እያደረገን እንጨምራለን። ከዛ ራሱ ቲክ እየሆነ እየወፈረ ይመጣል። ትንሽ ካበሰልኩት በኋላ እዚህ ጋር ላይት ሶያ ሶስ 3 የሻይ ማንኪያ ጨምሬያለሁ። እዛኛው ላይም ስላለ እንዳይበዛብን እዚህ ጋር ስኳር አለኝ ብራውን ሹገር 1 የሻይ ማንኪያን ያዘጋጀሁት እጨምራለሁ። እንግዲህ የምንሰራው ስዊት ሶስ ነው። በዚህ አጋጣሚ ልክ እንደኛ አገር እንደ ባህላዊ ስጎ ሰርተን አቁላልተን ውስጡ ከተን መጠቀም እንችላለን። በጣም የሚጣፍጥ የምግብ አሰራር ነው። እውነት 1 የሻይ ማንኪያ ሙሉን ተጠቅሜያለሁ። ይሄው እንደዚህ ሆኗል። አሁን ትንሽ ውሃ ጠብ አደርግበታለሁ። ወደ 3 ማንኪያ የሚሆን ውሃ ልክ እንደዚህ ሲላላልኝ ከትፌ ያዘጋጀሁት አትክልት አለ፣ ቃሪያና ሽንኩርት፣ እሱን እጨምራለሁ። አትክልቱን ከጨመርኩኝ በኋላ ከ30 እስከ 40 ሰከንድ የሚሆን አብሬ እጠብሰዋለሁ። ቅድም ያዘጋጀነውን ደግሞ የአትክልትና የሽምብራ ዱቤ ሚትቦል እንጨምራለን። በጣም ብዙ ሶስ አይፈልግም፣ በጣም ትንሽ ሶስ ነው የሚፈልገው። ይሄን እንደዚህ አቀላቅለን የተወሰነ አብረን እንዲዋሃድ ከእንትኑ ጋር ከሰራነው ስጎ ጋር በዚህ መልክ እንጠብሰዋለን ለ1 ደቂቃ የሚሆን። አሁን በቂው ነው፣ ደርሶልኛል እንደምፈልገው። እሳቱን አጥፍቼ የማቀርብበት ሳህን ላይ አድርገዋለሁ። ከፈለጋችሁ በዚህ መልክ አቅርባችሁ መመገብ ትችላላችሁ። እንዲሁም ደግሞ እንደ አይነት ከጎን አቅርባችሁ ከማንኛውም አይነት ምግብ ጋር ይሄዳል፣ ከሩዝ ጋር እንዲሁም ደግሞ ባዶውን። እኔ ግን ያው የምወደው እንደዚህ
በሰላጣ ቅጠል ማቅረብ ነው። ደግሞ በጣም ነው የሚጣፍጠው። እንደዚህ አድርገን መመገብ እንችላለን። የዛሬ ቪዲዮ እንግዲህ ትንሽም ቢሆን ያግዛችኋል ብዬ ተስፋ አድርጋለሁ። እኔ በቤቴ ደጋግሜ የምሰራውን የምወደውን የምግብ አሰራር ነው። ያው ካለ ሶሱ ደግሞ እንዲሁም በሶስ አቅርበን መመገብ እንችላለን። እንደ ፈላፈል ሳንድዊች ሰርተን መብላት እንችላለን። የበርገሩን የሰራሁትን ደግሞ በዚህ መልክ አቅርበን በማንኪያ መመገብ እንችላለን። በጣም የሚጣፍጥ ምግብ ነው። ሞክሩት፣ ትወዱታላችሁ። ያው ይሄኛው ደግሞ እንደዚህ በሰላጣ አቅርባችሁ ኦቨን ውስጥ መክተት ሳይጠበቅባችሁ መጥበስ ሳይጠበቅባችሁ በምትፈልጉት ሶስ አድርጋችሁ መመገብ ትችላላችሁ። በጣም ነው የሚጣፍጠው። ለዛሬ እዚህ ጋር አበቃው። እንደ አይዲያን ያሳየኋችሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላምን ሁሉ ተመኘው። መልካም ጊዜ